ሰላም የተከበራችሁ የቻናላችን ቤተኞች ለለተ ቀዳሚ መረጃ ፍላጎታችሁ ይመጥናሉ ስንል ያጠናቀርንላችሁን አንኳር ሀገራዊ መረጃዎች ይዘን ተገኝተናል። በጉጉስ ሲጠበቅ በነበረው የጸጥታው ምክር ቤት ስብሰባ ኢትዮጵያ ታላቅ ድጋፍ ጎርፎላታል። በዚህ የተባበሩት መንግስታት ስብሰባ የኢትዮጵያ አምባሳደር ያማራ ልዩ ኃይል ከወልቃይት አይወጣም ሲሉ መናገራቸው አንደኛው መሰማት ያለበት አነጋጋሪ መረጃ ነው። ሌላኛው ብዙ ትኩረት እየሳበ የሚገኝ ጉዳይ ደግሞ ኦነግና ኦፌኮ በኦሮሚያ ሽግግር መንግስት መመስረታቸውን ይፋ ሲያደርጉ፣ በሌላ በኩል ደግሞ ጠቅላይ ሚኒስትር አብይ ብልጽግና ካሸነፈ ስልጣን ያካፍላል የማለታቸው ዜና ነው። ከነዚህም በተጨማሪ አደገኛው የጌታቸው የሳተላይት ስልክ ገመና መጋለጡን፣ መከላከያ በተከዜ ላይ ተንቀሳቃሽ ድልድይ ሊገጥም ነው ማለቱን፣ እንዲሁም ወደ ትግራይ መድኃኒት ሊያደርሱ የሄዱ ሹፌሮች የገቡበት መጥፋቱን ጨምረን በዝርዝር የምንነግራችሁ ይሆናል። በላይክና በኮሜንት የምታደርሱን ድጋፋችሁን እንዲሁም እስከ ፍጻሜው የሚዘልቅ አብሮነታችሁን ብቻ ከእናንተ እንጠይቃለን። የትግራይን መረጃዎች አስቀድመን ኢትዮጵያ በጸጥታው ምክር ቤት ታላቅ ድጋፍ ጎረፈላት። ጁላይ 2 2021 ሲጠበቅ የነበረው የጸጥታው ምክር ቤት ስብሰባ በኢትዮጵያ ድል ተጠናቋል ሲል ደጀን ያሰፋ እንደሚከተለው ይቃኛል። የምገልጽበት ቋንቋ ጥቼ ሲቃ ይዞኛል። አቤት የእግዚአብሔር እርዳታ፣ አቤት የአላህ ህዝነት ብያለሁ። ለጠላቶቻችን ንክሻ ያላደረገን ፈጣሪ ይመስገን። ምንም ውሳኔ ሳይወሰን ስብሰባው በልዩነት ተበትኗል። ኢትዮጵያን ለማፍረስ የተማማሉት ጠላቶቻችን ከስብሰባው በፊት እጅግ ተማክረውና ማድረግ የነበረባቸውን ሴራና ሻጥር ጨርሰው ድልድይ አስፈርሰው የዩኤን ኦቻ ሪፖርት ይዘው የዩኒሴፍን ክስ ሸጉጠው በልባቸው ይዘው የመጡትን ክፋት በሙሉ አወጡት። ኢትዮጵያን ከሰሱ፣ አብጠለጠሉ፣ በኢትዮጵያ ላይ አፋጣኝ እርምጃ እንዲወሰድ ወተወቱ። በአንጻሩ ወዳጆቻችን ከእውነትና ከፍትህ ጎን ለመቆም መረጡ። ኢትዮጵያ ምስጋና እንጂ ክስ አይገባትም አሉ። ኢትዮጵያ መታገዝ እንጂ ማዕቀብ አይገባትም ሲሉ አጥብቀው ሞገቱ። የትግራይ ክልል ጉዳይ የኢትዮጵያ የውስጥ ጉዳይ መሆኑን ዛሬም ደግመው አስረገጡ። የጸጥታው ምክር ቤት የኢትዮጵያን ሉዓላዊነትና ባለቤትነት ሙሉ በሙሉ ማክበር እንዳለበት ገለጹ። ጭራሽ ኢትዮጵያ በአፍሪካ ቀንድ የመረጋጋት መልህቅ ናት ሲሉም ኢትዮጵያን የሚያውቁና ስለ እውነት የሚመሰክሩ የልብ ወዳጆቿ ዛሬም ስለ እሷ ክብርና ዝና በምክር ቤቱ ፊት በኩራት መሰከሩላት። ብቻ አለፍ አለፍ ብዬ የወዳጆቻችንን ቃል አካፍላችሁ። በተባበሩት መንግስታት የራሻ ተቀዳሚ ምክትል ቋሚ መልእክተኛ አምባሳደር ዲሚትሪ እንዲህ አለ። በጦርነት ወቅት የተጎዱ መሰረተ ልማቶችን መልሶ ለመገንባት የኢትዮጵያ መንግስት እያደረገ ያለውን ጥረት ሩሲያ ታመሰግናለች። የሩሲያ ፌዴሬሽን የትግራይ ጉዳይ የኢትዮጵያ ውስጣዊ ጉዳይ ነው ብሎ ያምናል። በኢትዮጵያ ላይ የታቀደው የጸጥታው ምክር ቤት የክስ ሰነዶች ችግሮቹን የሚያባብሱ ብቻ ናቸው ብለን እናምናለን በማለት አስታወቀ። በተባበሩት መንግስታት ድርጅት የራሻ ቋሚ ተወካይ አምባሳደር ነቤንዚያ በትግራይ ያለውን የተወሳሰበ የወታደራዊና የፖለቲካ ሁኔታ በቅርበት እየተከታተልን ነው። የኢትዮጵያ መንግስት ጁን 28 የወሰደው የተናጠል የተኩስ አቁም ውሳኔ ትክክለኛውን አቅጣጫ የተከተለ እርምጃ ነው። የክልሉን ሰላም ወደ ነበረበት ለማምጣትና መደበኛ ህይወትን ወደ ነበረበት ለመመለስ የአዲስ አበባ አጋሮች የመንግስትን እርምጃ እንዲደግፉ ጥሪ እናቀርባለን። ግጭቱን ለማስቆም በመጀመሪያ ደረጃ የመሪነት ሚናው የማንም ሳይሆን የኢትዮጵያ መንግስትና ይህም በአፍሪካ ማህበረሰብ ድጋፍ ሊሆን ይገባል ሲሉ የማያወላዳውን የአባት ሀገር ራሻን አቋም ዛሬም አስረግጠው ደገሙት። ኦ አባት ሀገር ራሻ፣ ለማመስገን ቃልም የለን። ቻይናስ ምን አለች? ኢትዮጵያን አትንኩብኝ፣ በኢትዮጵያ አትምጡብኝ አለች። በተባበሩት መንግስታት የቻይና ተወካይ አምባሳደር ዳኢ ቢንግ እንዲህ አሉ። የዓለም አቀፉ ማህበረሰብ የኢትዮጵያን ሉዓላዊነትና ባለቤትነት ሙሉ በሙሉ ማክበር እንዳለበት ቻይና በድጋሚ ትገልጻለች። ኢትዮጵያ ኢዝ አን አንከር ኦፍ ስታቢሊቲ ኢን ዘ ሆርን ኦፍ አፍሪካ። ኢትዮጵያ በአፍሪካ ቀንድ የመረጋጋት መልህቅ ናት። የኢትዮጵያ ውስጥ ጉዳዮችን ለመፍታት ቻይና የአፍሪካ ህብረት ሚናን ትደግፋለች። የትግራይ ጉዳይ የኢትዮጵያ ውስጣዊ ጉዳይ ነው። የጸጥታው ምክር ቤት በትግራይ እየተሻሻለ ያለውን ሁኔታ እንዳያባብሰው የሚሰጠውን መግለጫ በጥንቃቄ መለካት አለበት በማለት የኢትዮጵያ መንግስት በወሰደው እርምጃ የትግራይ ሁኔታ እየተሻሻለ መሆኑን በማስረዳት ምክር ቤቱ ያልሆነ አቋም እንዳይይዝ አምባሳደሩ አስጠንቅቀዋል። ብራቮ ቻይና። ኬንያ የጆሞ ኬንያታ ሀገር ነች። ኬንያታ የኃይለ ሥላሴ ጥብቅ ወዳጅ ነበሩ። ኬንያ ናይሮቢ ውስጥ ስያሜ ያላቸው ጎዳናዎች 3 ሲሆኑ እነሱም ኬንያታ፣ ሞይና ኃይለ ሥላሴ አቬኑ ይባላሉ። ኬንያታ እና ሞይ የመጀመሪያና ሁለተኛ የኬንያ ፕሬዝዳንት ሲሆኑ የኛው ኃይለ ሥላሴ ብቸኛው የናይሮቢ ጎዳና የተሰየመላቸው የውጭ አገር መሪ ናቸው። ስለዚህ ኃይለ ሥላሴና ኬንያታ ፍቅር ሌላ ጊዜ ብዙ የምለው ነገር አለኝ። ብቻ ዛሬ ኬንያ የምርም ኬንያ መሆኗን አሳየች። አፍሪካዊት መሆኗን አስመሰከረች። የነጮቹን ምኞት አጨናገፈች። ጥቁርነት ክብር መሆን እምነት መሆኑን አስረገጠች።
በተባበሩት መንግስታት ድርጅት የኬንያ ቋሚ ተወካይ አምባሳደር ማርቲን ኪሚኒ አስደናቂ ንግግር አደረጉ። በኢትዮጵያ መንግስት በኩል ያንድ ወገን የተኩስ አቁም ስምምነት መደረጉን እንቀበላለን። ሌሎች የታጠቁ አካላትም የተኩስ አቁም እንዲያደርጉ ጥሪ እናቀርባለን ካሉ በኋላ አስፈላጊ ሆነው ድልድይ መውደሙ ለሲቪል ዜጎች ግዴለሽ አመለካከት በመሆኑ እናወግዛለን። ለኢትዮጵያ ሉዓላዊነትና የግዛት አንድነት አክብሮትና ቁርጠኝነት እንዳለን እናረጋግጣለን። በዚህ ወሳኝ ወቅት ዘላቂ ሰላምን የሀገር ግንባታንና ብልጽግናን ለማሳካት ትችል ዘንድ ከኢትዮጵያ ሕዝብ ጎን በአንድነት እንቆማለን የሚል ታሪካዊ መልእክት አስተላልፈዋል። በተባበሩት መንግስታት ድርጅት ዋና ጸሐፊ ስር የፖለቲካና ሰላም ግንባታ ኮሚሽነር ወይዘሮ ዲካርሎ ሮዝመሪ በበኩላቸው የኤርትራ ጦር ከትግራይ ክልል ሙሉ በሙሉ መውጣቱን አረጋግጠዋል። ወንድማችን አምባሳደር ታዬም ዛሬ በጣም ተርብ ነበር፣ ስለማይካድራ ጭፍጨፋ ምዕራባውያኑ እንደማያነሱ ነግሯቸዋል። ይህ ሁሉ ጫና አግባብነት እንደሌለው ሞግቷቸዋል። አክሎም ምስኪን ሀገር ወደ ጸጥታው ምክር ቤት መጥራትና መንግስትን በመቃወም ታጣቂ ቡድንን የመደገፍ ድብቅ አጀንዳ ያላችሁ መሆኑ ያስጠላል። አሜሪካ በተሳሳተ የታሪክ ጎን ላይ ቆማለች። 110 ሚሊዮን ኢትዮጵያውያን እየተመለከቷት ነው በማለት ፊት ለፊት ገጥሟታል። በአጠቃላይ ሲጠበቅ የነበረው የጸጥታው ምክር ቤት ስብሰባ አንድ አቋም ላይ ሳይደረስ ተበትኗል። የአሜሪካዋ ሊንዳ ቶማስ፣ የአየርላንዷ ባየርን ናሰን፣ የእንግሊዟ ባርበራ ውድወርድ ተዘጋጅተውና ተናበው ቢገቡም እንጥላቸው ዱብ ብሏል። ምንም አልተፈጠረም፣ አይፈጠርምም። ምክንያቱም ኢትዮጵያ እንድታሸንፍ ከላይ ተቆርጧል። ትዕዛዙ ከላይ ነው። ጠላት ተስፋ ቁረጥ፣ ግድቡ ይሞላል። ጁንታውና ወዳጆቹ አስፓልት ላይ እንደባለሉ፣ ኢትዮጵያ ታሸንፋለች፣ እያሸነፈች ትቀጥላለች። በዚህ ጉባኤ ላይ የበርካቶችን ትኩረት ከሳቡት መካከል የኢትዮጵያ አምባሳደር አንዱ ናቸው። በትግራይ ጉዳይ ላይ ያተኮረው ውይይት ላይ ንግግር ያደረጉት የኢትዮጵያ አምባሳደር ታዬ አጽቀሥላሴ ዓለም አቀፉ ማህበረሰብ በኢትዮጵያ ላይ እያካሄደ ያለውን መጠነ ሰፊ ጫና እንዲያቆም የጠየቁ ሲሆን በተለይም በትግራይ ጉዳይ ላይ በሚነጋገርበት ጊዜ ሳምሬ የተባለው የህወሓት የወጣቶች ቡድን በማይካድራ ያካሄደውን ጭፍጨፋ ለምን ይዘነጋዋል በማለት ካስታወሱ በኋላ ኢትዮጵያውያን ለጊዜው ድሆች ልንሆን እንችላለን፣ ግን ተስፋ ያለን ህዝብ ነን። ተስፋችንም ከጥበብና ከአስተውሎታችን ይመነጫል ሲሉ በአጽንኦት ተናግረዋል። ይህን ተከትሎ በርካቶች አድናቆታቸውን እየገለጹላቸው ሲሆን ስዩም ተሾመ እንዲህ ሲል አሞካሽቷቸዋል። ምንጊዜም ቢሆን እውነትን የያዘ የሞራል የበላይነት ይኖረዋል። መላው ጧት ማታ የውሸት ማዕት መዘባረቅ ቢውልም በሌሎች ታዳጊ ሀገራት እንደለመዱት በኢትዮጵያ የውስጥ ጉዳይ ላይ ጣልቃ ለመግባት በድብቅ ያላደረጉት ጥረት ባይኖርም በዓለም መድረክ ላይ ከፊታችን ቆመው አንድም የረባ ነገር መናገር አይችሉም። በተባበሩት መንግስታት የኢትዮጵያ አምባሳደር ያደረጉት ንግግር የሚያሳየው ይህንን ሀቅ ነው። ሀያላን ሀገራት አቅላቸውን ስተው ኢትዮጵያን ሊያፈርሷት በከንቱ እየታተሩ መሆኑን ጥርት ባለ ቋንቋ ነግረዋቸዋል። የኢትዮጵያ ሕዝብ ዓለም በአንክሮ እያየና እየታዘባቸው መሆኑን በመጠቆም ወደ ህሊናቸው ይመለሱ ዘንድ ቅጩን ነግረዋቸዋል። የተከበሩ አምባሳደር እጅግ በጣም እናመሰግናለን። ይሄ ድንቅ ንግግር እንደ ቀድሞ ባልደረባው አቶ ጉሽ ወልዴ ንግግር በታሪክ ተመዝግቦ ይቀመጣል ብሏል። ሌላኛው የኢትዮጵያ አምባሳደር በዚሁ መድረክ ያነሱት ጉዳይ ደግሞ የወልቃይትን ውዝግብ የተመለከተ ነው። የአማራ ልዩ ኃይል ከወልቃይት አካባቢ ለቆ እንደማይወጣ በተባበሩት መንግስታት የኢትዮጵያ አምባሳደር አስታውቀዋል። በተባበሩት መንግስታት የኢትዮጵያ አምባሳደር ስለ ወልቃይት እቅጩን ተናግረዋል ብሏል። አምባሳደር ታዬ እንደ አጋጣሚ በእናታቸው ወገን የወልቃይት አካባቢ ተወላጅ መሆናቸውን በመጥቀስ አካባቢው በትግራይ ክልል ስር የተጠቃለለው ህወሓት ወደ ስልጣን ከመጣ በኋላ መሆኑንና ይህም የሆነው ያለምንም ህጋዊ መሰረትና የህዝብ ፍቃድ አለመሆኑን በግልጽ ተናግረዋል። በመሆኑም የአካባቢው ነዋሪዎች ያነሱት የማንነትና ወሰን ጥያቄ በህጋዊ መንገድ መፍትሄ እስከሚሰጠው ድረስ የአማራ ልዩ ኃይልም ሆነ የመከላከያ ሰራዊት ከወልቃይት አካባቢ ለቆ እንደማይወጣ ተናግረዋል። ወደ ሌሎች መረጃዎቻችን ተሻገር። አደገኛው የጌታቸው የሳተላይት ስልክ ገመና ተጋለጠ። ዶክተር ቴድሮስ አድሃኖም ከፍተኛ ሙስና እንደሰራ ሰሞኑን የወጣው መረጃ ያመለክታል። ግለሰቡ ሙስና የሰራው ህወሓትን ለመደገፍ በWHO ስም በገዛው ሰባይ ሳተላይት ስልክ መሆኑን የኦዲት ሪፖርቱ ያመለክታል። ሰሞኑን ቴድሮስና ተቋሙ ባለፈው 5 ዓመት በሙስናና ጾታዊ ጥቃት ሲታመስ ነበር የሚል የኦዲት ጥናት መቅረቡን እናስታውሳለን። በዚህ ሪፖርት ውስጥ አንድ አስገራሚ መረጃ አለ። ይሄውም በኢትዮጵያ ባለው ፖለቲካ ምክንያት በሚል ያለምንም አሳማኝ ምክንያት የWHO መኪናዎች የኢትዮጵያን ኔትወርክ እንዳይጠቀሙ የሚያደርግ መሳሪያ መኪናው ላይ ለመግጠም ታስቦ የተገዛው ሰባይ ሳተላይት ስልክና ተያያዥ ቁሳቁሶች ጉዳይ ነው። ይህ ከኢትዮጵያ ኔትወርክ ውጪ ሲግናል የሚያገኘውና እነ ጌታቸው ረዳ በጫካ ውስጥ ሲጠቀሙበት የነበረው ስልክ ሰሞኑን የፊንላንዷ ጋዜጠኛ ጌቾ ሳተላይት ስልክ ነው የሚጠቀመው ያለችው ያንን የWHO ስልክ እንደሆነ መገመት ይቻላል።
የዚህ ሚያ 17/2021 ከአንድ ወር በፊት የወጣው የWHO ዋና ኦዲት ሪፖርት እንደሚያመለክተው ዶክተር ቴድሮስ ያላሳማኝ ምክንያት ለኮቪድ በሚል በ2020 እንዲገዛ ያደረጉትና የፖለቲካ ለመረጋጋት ስላለ በሚል ገዝተው ወደ ኢትዮጵያ እንዲላክ ሲያደርጉ ተቋሙ ከዚህ ሳተላይት ቁሳቁስ አቅራቢ ድርጅት ጋር WCO ይባላል አግባብ ያልሆነ ሻጥር ሰርቷል ይላል ገንዘብም ባክኗል ይላል በሪፖርቱ ዋናው ነጥብ የቴድሮስ ሙስና መስራት አይደለም የብዙዎችን ቀልብ የሳበው ቴድሮስ አድሃኖም ለህውሃት እንዲውላቀዱ የገዛው የሳተላይት ስልክ ጉዳይ ነው የኢትዮጵያ መንግስት ሲወጋ የቆየው በእነዚህ መሰል አካላት ቀጥተኛ ትብብር መሆኑን መጠራጠር አያስፈልግም ጌታቸው ረዳ ከውጭ ሚዲያዎች ጋር ግንኙነት የሚፈጥረው በዚህ ስልክ በመጠቀም ነው ሰሞኑን በትግራይ መብራትና ስልክ እንኳን ሳይሰራ በሳተላይቱ ስልክ በመጠቀም ሮይተርስ አሶሺየትድ ፕሬስ እና ሲኤንኤን የመሳሰሉት ዓለም አቀፍ የሚዲያ ተቋማት ጌታቸው ረዳን በስልክ እያናገሩ ነበር ስለሆነም የኢትዮጵያ መንግስት ቢያንስ አሁን እነዚህ 70 ሳተላይት ስልኮች የት እንዳሉ ሀገር ቤት የWHO ተወካዮችን በህግ አስገድዶ መጠየቅ ይቻላል። ሌላኛው እንዲህ ያሉ መሳሪያዎችን ከአምራቹ ኩባንያ ጋር ተነጋግሮ ከአገልግሎት ውጪ ማድረግ ይቻላል። ዋናው ነገር ደግሞ ይህንን ማስረጃ ይዞ ባለም አቀፍ መድረክ አንዳንድ አካላትን ተጠያቂ ማድረግም ይቻላል በማለት የህግ ባለሙያዎች ለመንግስት ጥብቅ ማሳሰቢያና ምክር ልከዋል። መከላከያ በተከዜ ላይ ተንቀሳቃሽ ድልድይ ልገጥም ነው አለ። የመከላከያ ሰራዊት ወታደራዊ ተንቀሳቃሽ ድልድይ ለማቅረብና ለድልድዩም ጥበቃ ለማድረግ እንቅስቃሴ መጀመሩን የአስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታውቋል። ህውሃት የተከዜን ድልድይ ያወደመው የፌዴራል ሰራዊት እንዳይገባ ለማድረግ እንዲሁም የሰብአዊ እርዳታ ሰጪዎች እርዳታውን በአውሮፕላን እንዲያደርሱ ለማድረግ መሆኑ ተገልጿል። ህውሃት የሰብአዊ እርዳታ በአውሮፕላን የሚደርስ ከሆነ የእርዳታ ቁሳቁስ የጫኑ አውሮፕላኖች ላይ የሚደረገው ፍተሻ ይቀንሳል ብሎ እንደሚያምን ተገልጿል። የፌደራሉ መንግስት በተከዜ ወንዝ ላይ የነበረውን ድልድይ ያፈረሰው የህውሃት ኃይሎች ናቸው ሲል፣ የተባበሩት መንግስታት በበኩሉ ድልድዩን የአማራ ልዩ ኃይል ማፍረሱን የሚያመላክት ሪፖርት ደርሶኛል ብሏል። በትግራይ ክልል የሚገኘውና ጎንደርን ከሽሬ የሚያገናኘው ግዙፉ የተከዜ ድልድይ መፍረሱን የተለያዩ እርዳታ ሰጪ ተቋማት ይፋ ማድረጋቸው ይታወሳል። የተከዜ ድልድይ አደጋ እንደደረሰበት ካስታወቁ ድርጅቶች መካከል የዩናይትድ ኪንግደም ዓለም አቀፍ እርዳታ ድርጅት ሬስኪው ዩኬ እና የተባበሩት መንግስታት የሰብአዊ ጉዳዮች አስተባባሪ ቢሮ ኦቻ ይገኙበታል። ምንም እንኳን እነዚህ ዓለም አቀፍ የእርዳታ ሰጪ ድርጅቶች ድልድዩን ማን እንዳፈረሰው ያሉት ነገር ባይኖርም የድልድዩ መፍረስ የሰብአዊ እርዳታ አቅርቦቱን እንደሚጎዳ ገልጿል። የኢትዮጵያ መንግስት ለድልድዩ መፍረስ ህውሃትን ተጠያቂ አድርጓል። በአስቸኳይ ጊዜ አዋጅ ስር የተቋቋመው የመረጃ ማጣሪያ ክፍል ህውሃት ሆን ብሎ ነው የተከዜ ድልድይን ያፈረሰው ሲል በማህበራዊ ድረ አምባ ገጹ አስፍሯል። መንግስት ህውሃት ሆን ብሎ ድልድዩን ያፈረሰው በስፍራው ያለውን የእርዳታ ስራ ለማወክ ነው ብሏል። ይህ በእንዲህ እንዳለ የተባበሩት መንግስታት የሰብአዊ ጉዳዮች አስተባባሪ ቢሮ ኦቻ በበኩሉ ጎንደርና ሽሬን የሚያገናኙ የተከዜ ድልድይ ሰኔ 25 2013 በአማራ ልዩ ኃይል ከጥቅም ውጪ እንዲሆን እንደተደረገ የሚጠቁም መረጃ አለ ብሏል። ኦቻ ትግራይን በተመለከተ ባወጣው ሪፖርት ላይ በትግራይ የኤሌክትሪክ ኃይል፣ የኢንተርኔትና ቴሌኮሙኒኬሽን አቅርቦት መቋረጥ ከድልድዩ መውደም ጋር ተዳምሮ የእርዳታ አቅርቦት ስራውን ይበልጥ እንደሚያስተጓጉል አመልክቷል። ኦቻ በድረገጹ ባወጣው ወቅታዊ ሪፖርት የአማራ ክልል ልዩ ኃይሎች ከምዕራባዊ ትግራይ አካባቢዎች ለቆ አልወጡም ይላል። የእርዳታ አስተባባሪው ድርጅት በተጨማሪ በትግራይ ክልል የጥሬ ገንዘብና የነዳጅ እጥረት እያጋጠመ ነው ሲልም አስነብቧል። ላለፉት ሁለት ሳምንታት በመቀለና አዲግራት ከተሞች የነበረው የእርዳታ ስራ በታጠቁ ኃይሎች ምክንያት መደናቀፉን ድርጅቱ ቢያስታውቅም የትኛው ወገን መንገድ እንደዘጋ አልጠቆመም። በትግራይ ጉዳይ የመጨረሻው መረጃችን እንከታተልና ወደ ሌሎች ርዕሰ ጉዳዮቻችን የምናልፍ ይሆናል። ወደ ትግራይ መድኃኒት ሊያደርሱ የሄዱት ሹፌሮች የገቡበት መጥፋቱ ተሰማ። ከኢትዮጵያ መድኃኒት አቅርቦት ኤጀንሲ ወደ ትግራይ ክልል መድኃኒት ሊያደርሱ የሄዱ አሽከርካሪዎች እስካሁን እንዳልተመለሱና ያሉበትን ሁኔታ እንደማያውቁ ቤተሰቦቻቸው ገለጹ። አሽከርካሪዎቹ ሰኔ 16 ቀን 2013 ዓ.ም መድኃኒት ጭነው ከአዲስ አበባ የተነሱ ሲሆን እሁድ ቀን አፋር ሰመራ ደርሰው እንደደወሉላቸውና ሰኞ መቀሌ በሰላም መግባታቸውን ተናግረው ከዛ በኋላ ግንኙነታቸው እንደተቋረጠ ቤተሰቦቻቸው ተናግረዋል። አሽከርካሪዎቹ አራት ሲሆኑ የአራቱም ቤተሰቦች እስካሁን ድምጻቸውን ባለመስማታቸው በእጅጉ እንደተጨነቁ ለአሃዱ ገልጸው የሚሰሩበት መስሪያ ቤት የኢትዮጵያ መድኃኒት አቅርቦት ኤጀንሲ ሄዶ ቢጠይቁም በቂ ምላሽ እንዳልተሰጣቸው ገልጸዋል። አሃዱ ጉዳዩን ለማጣራት ወደ ኢትዮጵያ መድኃኒት አቅርቦት ኤጀንሲ ደውያለሁ ብሏል። የኤጀንሲው የስምሪት አገልግሎት ኃላፊ የሆኑት አቶ ደምሴ ካሳንም አናግሯል። አሽከርካሪዎችን ለመመለስ ለዓለም አቀፉ ቀይ መስቀል ማህበርና ለሰላም ሚኒስቴር ደብዳቤ ጽፈው ምላሽ እየተጠባበቁ መሆናቸውን ተናግረዋል። ኦነግና ኦፌኮ በኦሮሚያ የሽግግር መንግስት መሰረትን አሉ።
ኦፌኮና ኦነግ ነጻ ምርጫ እስኪካሄድ ድረስ ለሶስት ዓመት የሚቆይ የኦሮሚያ ክልላዊ ሽግግር መንግስት መመስረታቸውን የሽግግር ምክር ቤቱ ባወጣው መግለጫ አውጇል። የሽግግር መንግስቱ ምክር ቤት ከሁለቱ ፓርቲዎች፣ ከሲቪል ማህበራት፣ ከገዳና ሃይማኖት ድርጅቶች፣ ከሀገር ሽማግሌዎችና ከሌሎች ህብረተሰብ ክፍሎች የተውጣጡ 337 ተወካዮች አሉት። መግለጫው የሽግግር መንግስቱን አወቃቀርና ፕሮግራም የዘረዘረ ሲሆን የሽግግር መንግስቱ የኦሮሚያን ህገ መንግስት እንደሚያከብር ገልጿል። ሁለቱ ፓርቲዎች የሽግግር መንግስቱን ያቋቋሙት መንግስት ኦሮሚያን የጦርነት ቀጠና በማድረጉ ህጋዊ ክልላዊ መንግስት አለ ብለው ስለማያምኑና ሀገሪቱ ያለችበት ጥንቅጥ ግምት ውስጥ በማስገባት እንደሆነ በመግለጫው ተገልጿል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ ብልጽግና ካሸነፈ ስልጣን ያካፍላል ማለታቸው ተሰምቷል። በምርጫው ብልጽግና ፓርቲ ካሸነፈ ተፎካካሪ ፓርቲዎች እንደ ተሳትፏቸው በመንግስት መዋቅር ውስጥ ውክልና እንዲኖራቸው ያደርጋል ብለዋል ጠቅላይ ሚኒስትሩ። ብልጽግና ፓርቲ በስድስተኛው ሀገራዊ ምርጫ የሚያሸንፍ ከሆነ በምርጫ የተሳተፉ የፖለቲካ ፓርቲዎች እንደ ተሳትፏቸው ከዝቅተኛ እስከ ከፍተኛ የመንግስት መዋቅር ውስጥ ውክልና ወይም ተሳትፎ እንዲኖራቸው እንደሚያደርግ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። የምርጫ ውጤቱ በተቃራኒ ሆኖ ብልጽግና ፓርቲ የሚሸነፍ ከሆነም የኢትዮጵያን አሸናፊነት ለማረጋገጥ መንግስት ለአሸናፊ የፖለቲካ ፓርቲ ስልጣኑን በሰላማዊ መንገድ እንደሚያስረክብም ተናግረዋል። ጠቅላይ ሚኒስትሩ ይህን ያሉት የኢትዮጵያ ሲቪክ ማህበራት ድርጅቶች ምክር ቤት ኢትዮጵያ አሸንፋለችና እናመሰግናችኋለን በሚል ባዘጋጀው የምስጋና ፕሮግራም ላይ ነው። በምርጫው ዕለት ዜጎች ኢትዮጵያ አሸናፊ እንድትሆን ወጥተው ድምጽ በመስጠታቸውም ጠቅላይ ሚኒስትሩ ምስጋናቸውን አቅርበዋል። ኢትዮጵያውያን ከፖለቲካ ይልቅ ሀገር ትቀድማለች የሚል መርህ አንግበው ሰላማዊና ዴሞክራሲያዊ ምርጫ በማካሄድ ሀገራቸውን አሸናፊ አድርገዋልም ነው ያሉት። ውድ ቤተሰቦቻችን፣ በዚህ መሰናዶ ያዝንላችሁን መረጃዎች እዚህ ላይ ቋጭ። አዳዲስ የፈታ ዴይሊ መረጃዎች ሲወጡ ማሳወቂያ እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ እያልን በሌላ መረጃ እስክንገናኝ ቸር ቆዩን።